ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና መኝላችኋለሁ። አንድ አሳዛኝ መረጃ አለን። በትግርኛ ሙዚቃው የምናቀው ዳዊት ነጋ በሚያሳዝን ሁኔታ በድንገት ህይወቱ አልፏል። ዳዊት እንግዲህ እንደሰማነው ከሆነ በአዲስ አበባ አዲስ ህይወት ክሊኒክ ከሶስት ቀን በፊት በድንገተኛ ህመም ገብቶ ነበር፣ የታከመ ነበር። ነገር ግን ዛሬ ሳይሳካ ቀርቶ እንግዲህ ህይወቱ አልፏል። ዳዊት ነጋን በወዘማይ ባቢ ላይ ዘቢደሮ የሚሉት በጣም ዘመናዊ በሆኑ የትግርኛ ሙዚቃዎች እናቀዋቸዋለን። ከኢትዮጵያ ውጭም በኮክ ስቱዲዮ አፍሪካ ሙዚቃውን አቅርቧል። ዳዊት እንግዲህ በትግርኛ ሙዚቃ አድናቂዎች ዘንድ በጣም ተወዳጅ ነው። እንደዚሁም አማርኛ፣ ሌላም ቋንቋ የሚናገሩ ሰዎች ያው የዜማው የሚዘፍናቸው የሚሰራቸው ስራዎች በጣም ጠንካራ ስለሆኑ በጣም ተደማጭነት አለው። እንግዲህ ያው በጣም የሚደንቅና በሚያሳዝን ሁኔታ እንግዲህ ዳዊት ነጋ ህይወቱ አልፏል። እጅግ አዝነናል። ፈጣሪ እንግዲህ ነፍስን ይማር ነው የምንለው። ለቤተሰብ፣ ለወዳጆቹ፣ ለአድናቂዎቹ መልካም መጽናናትን እመኛለሁኝ። እንግዲህ ነፍስ ይማር ነው የሚባለው። የዘንድሮ ሞት ምንም ማስጠንቀቂያ የለውም። ያው ሳይታሰብ ነው ሰዎች እየሞቱ የሚገኙት። በጣም አዝኛለሁ። ፐርሰናሊ እንግዲህ ፈጣሪ ማር ነው የምለው። ዴቭ እንግዲህ ተከታዮቻችን፣ እናንተስ ዳዊት ነጋን በየትኛው ስራው ታስታውሳታላችሁ? እስቲ ሀሳባችሁን ግለጹልኝ። በተያያዘ ዜና እንግዲህ ሰሞኑን በከፍተኛ ሁኔታ በሚያሳዝን ሁኔታ ሲዘገብ የነበረው ጎርፍ የወሰደው የአራት ዓመት ህፃኑ የማርኮን ጉዳይ ነው። ማርኮን እንግዲህ ዛሬ ድረስ አምስተኛ ቀኑ ማለት ነው በጎርፍ እንደተወሰደ፣ እስካሁን ድረስ አካሉ አልተገኘም። ፍለጋው ቀጥሏል። ምን ትሉታላችሁ? እንግዲህ ለቤተሰብ በጣም ከባድ ነው። ማርኮን እንግዲህ ያው ትምህርት ቤት ሀብሎ ሊጀምር በአዲስ አበባ አዲሱ ገበያ አካባቢ በሚገኘው ላዘሪስት ትምህርት ቤት የገባው ባለፈው ሮብ ነበረ። ከትምህርት ቤት ሲወጣ ነው እንግዲህ ከትምህርት ቤቱ አጥር ውጭ ያለው ቱቦ ውስጥ በመግባቱ በቱቦ ውስጥ የነበረው የጎርፍ ውሃ ይዞት ሂዶ ነው እንግዲህ በዛው እሱም የጠፋው። ቤተሰብ እንግዲህ ቀብሮ እርሙን ማውጣት አልቻለም። የአራት ዓመት ልጅ እንታውቃላችሁ ምን ያህል እንደሆነ፣ ምን ያህል ፍቅር ወልዳ የወለዳችሁ ሰዎች ታውቃላችሁ። እና ሰው እኮ ሞቶም ካረፈ አንድ ነገር ነው፣ ግን ሰው ካልተቀበረ ያው በጣም ለቤተሰብ በጣም ከባድ ነው። ትምህርት ቤት ካሉ ወንዞች አንስቶ እስከ አፍንጮ በር በቀበና በአቃቂ በአባ ሳሙኤል ባሉ ወንዞች ጎረቤትና ዘመድ አዝማድ እንዲሁም እሳት አደጋና ሌላ ሰራተኞች ፍለጋ አድርገዋል፣ እያደረጉም ይገኛሉ። ዛሬም እንግዲህ እያደረጉ እንደሆነ ታውቋል። ነገር ግን ምንም አይነት ፍንጭ የለም። ፈጣሪ እንግዲህ ምን ይባላል ይርዳቸውና የዚህን የምስኪን ልጅ ህይወት አትሊስት ቤተሰብ ፎይ እንዲል፣ ሬሳው ተገኝቶ እንኳን ፎይ እንዲል ነው እንግዲህ የምንማጸነው ማለት ነው። በመጨረሻም እንግዲህ ወደ አንድ የሰርግ መረጃ ወስዳችኋለሁ። ለብዙ አመታት ሳያገባ የቆየው በቤቶች ድራማ የምናውቀው ከሊሞሸር እንደሆነ ታውቋል። ዛሬ እንግዲህ ሽምግልና እንደተላከ አይተናል። እንግዲህ የከ ፍቅረኛ እችን ትመስላለች። በቅርቡ ደግሞ ያው ሰርግ የምናይ የምንበላ ይመስለኛል። እንኳን ደስ አለ ነው የምንለው። ደስ ይላል። እንደዚህ ማንም ሰው እንደዚህ ወደ ትዳር አስቦበት ሲገባ በጣም ደስ ይላል። እንኳን ደስ አለ በድጋሚ ላለኝ ለዳዊት እና ለዳዊት አድናቂዎች ነፍስ ይማራለው። ለማርኮን ቤተሰቦች ቀላሉን ያድርግላችሁ። እንደዚሁም ለከ መልካም የትዳር ዘመን እየተመኘኝ ለሰዓቱ ያዝንላችሁ መረጃዎች ከአዲስ አበባ እነዚህ ነበሩ።
ሼር ላይክ ሰብስክራይብ በማድረግ እኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ። ኢትዮጵያችን ለሁላችን በፍቅር በኩልነት ለዘላለም ትኖርልን።